السلام عليكم ورحمة الله وبركاته. ودنا يتكبراتو يا سوف يوتيوب شانال بيت سواج زاري بتلمدو ملكو يا زيارة بروغرامات جمرال زاري من نقايم ننزاي راسابنو عالم بانكا كبابي فرقان مسجد ليوبوتاو زاه كبابي عند هت لمزيرني مدانو ان شاء الله هبرن قوالا السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. شديت ناش ما النبل سمسال أجايب عمزير بالله ماشي نو ده زي ما تعشو كذبة بتسيت نبش كذبة في تو ده السودان نبر منوراني سودان سنور يا بطور النتو جزيم بزوم أدا قادر صوبين أرات الجو تشيني جي ودا لين باسي يتوبي عن باسي هي جي أما كركواتشون إزا أدا قاسي در صوبين منم نقر ساليز ልጆቼን ይዤ መጣሁኝ። አሁን ልጆቼን ይዤ መጥቼ እዚህ በጣም ተንከራትቻለሁ ከነሱ ጋር። ወንድሜ ጋር ነበር ያረፍኩት እና እሱም አቂሙ ይሄን ያክል ነው። በቃ ይሄንም ያመኛል ግሬንም ኩላሊቴንም ስለሚያመኝም ከአራት ልጆች ጋር ደግሞ በጣም አስቸጋሪ ነው። እሱ ነበር ተቀበለኝ መጨረሻ ላይ በቃ በጣም ተንከራትቼ ከነሱ ሶስቱን ለናቴ ወስጄ ሰጣዋቸው። እሷም ያማታል በሽተኛ ናት አቅማ ደካማ ነው አባቴ የለም ሞቷል እና በጣም ከባድ ነው አራት ልጅ ማለት በጣም በጣም አደጋ ላይ ነው ያለሁት ብዬ ነው ያነግርሽም። አይማሩም አይቀሩም። አሃባ ወደ ሱዳን እንዴት ሄድሽ? እንዴት ነበር መጀመሪያ? ከህፃንነቴ ጀምሮ ነው እድሌ አልሆንልሽም ብሎኛል። ዝም ብዬ በቃ በቤተሰቡ ቁጣ ይሁን ምንም ዝም ብዬ ወደ ሱዳን ሄድኩኝ። የሆነች ልጅ ይዛን ሄደች። ስትሄድ ጊዜ እዛ የመጀመሪያ የሰራው ቀን አባቴ አላህ ይርሐመው ነው ለሱ በቃ ዱዓ አርግልኝ ብዬ መጀመሪያ ደወዜን ላኩለት። ከዛ አመመኝ። እዛ ሲያመኝ የሆነ ህፃናት ሙያ ነበር የምሰራ እዛ የሆነ ሱዳኒ አግኝቶኝ በቃ ሁሌ እከታተለኝ ነበር እዛ አጠገባችን ላይ የምሰራበት ትምህርት ቤቱ ጋር ከታተለኝ ነበር። በቃ እኔ ትዳር ይፈልጋለሁ ለአግባሽ ምናምን አለኝ። ከዛ መረረኝና እኔ በቃ ሁኔታውንም ሰውየው በጣም መጀመሪያ ጥሩ ሰው ነበር። ኢትዮጵያ ኤጀንሲ መጥቼ ንካ ይሰሩልኝ አልካቸውና ንካ አሰሩልኝና ተጋባን። አልሐምዱሊላ ቤት ተከራየልኝ። በቃ እሱን ቤት ተከራየልኝ። ቁጭ ብዬ ልጅ ሴት ልጅ ወለድኩኝ። ሴት ልጅ ወለድኩኝ። በጣም ነበር የምኖረው። እሱ ራሱ በጣም ይንከባከበኝ ነበር። መጀመሪያ ጊዜ ሲንከባከበኝ ቤተሰብም ደውዬ ጠይቅ ነበር። ከዛ አንድ እህቱ ነበረች። ሲጀመር ሱዳን ኢትዮጵያን አይወዳትም አይወዱንም እኛ ሀበሻ አይወዱንም እነሱ ማለት ነው። ከዛ ስንኖር ከሱ ስኖር አሁንም አላህ ደግሞ ሴት ልሰጠኝ ወለድኩኝ። አልሐምዱሊላ አሁንም ስንኖር በቃ ሴቷን ልጅ ከወለድኩ በኋላ ሰውየው መቀያየር ጀመረ። ማን ቀያየር ብለሽ? እንዲህ ፊት ለፊት እህቱ ያክስቱን ልጅ በላይ ላይ እንዳገባ ነበር የምታደርገው። በቃ ያ ሀበሽያ ምናምን ማለት ጀመሩ። መጀመሪያ ኒካ ሲታሰር ወኪል አምጪ ሲለኝ እኔ ደግሞ ወኪል ያላ ነው በአላህ ተወኪዬ ነው አልኩት። አባት እናት ሆናለሁ ብላ ያገባኝ አሁን እንዴት አንተ ትቀያራለህ ብሎ በሱ አይፈረድበትም፣ ግን የሆን ነገር አለ። ከዛ ሴት ልጅ ወለድኩኝና አሁንም በቃ እንትን ሲልም በቃ የሆነ ነገር አክት ሲያሳይሽ ምንም ሲልም እኔ ዝም ብዬ አላህ እሱ ያውቃል ብዬ የሆነ ሱዳናዊ ናት ዶክተር ናት ሐኪም ናት በሷ ቤት ተከራይቶልኝ ነበር። ከዛ እሷ አይዞሽ ምናምን ያለችኝ ልጆቼንም በቃ አይዞሽ ምናምን ብላ ከእሷ ጋር እንደ ቤተሰብ እንኖር ነበር። ከዛ ሴት ሱዳናዊ ናት ማለት ነው። ከዛ ስንኖር የሰው አሁንም አላህ ደግሞ ወንድ ልጅ ሰጠኝ። አላህን ለምኜ ነው ደግሞ ወንድ ልጅ ሰጠኝና ይሄን ወንድ ልጅ ከእርጉዝ ነኝ። ከዛ ከሴቱ ያ ቤት ሌላ ቦታ ይዞን ሄደ። ኪራይ ማለት ነው። ሌላ ቦታ ፖሊስ ጣቢያ ፊት ለፊት ነው የተከራየን ቤት ማለት ነው። ከዛ ይሄ ሰውየው መደባደብ ጀመረ። እኔ ራሱ ለመደብደብ ህፃኗን ራሱ ልጁን መደብደብ ጀመረ። በቃ የወጪ ምናምን በቃ ዝም ብሎ ጣል አረጋን። እኔ ተመልሼ ሴቱ ያጋ የድሮዋ ሴቱ ያጋ ተመልሼ መጣሁኝ።
እኔ ስመጣ ሴቷ ታማለች በቃ ያልጋ ቁራኛ ሆና ቀራች ታመመች ሴቷ ዶክተራ ልጆቹም ይወዳት እሷን ነው እኔንም ተወደኛለች እሷ ጋር ተመልሼ መጥቼ እንዴ እንዴ ነው ቢየስ ነግራት በቃ ነይ ዝም በይና ኛጋ ተመልሰሽ ነይ ከመጣ ይምጣ ካልመጣ ይተው ነይ አለችኝና እሱንም አማከረችው ልጁ የሷ ልጇ ውጭ ሀገር ነው የሚኖረው እሱም ደውሎልኝ እሷ ጋር ተመልሰሽ ነይ ከሱዳን ታሪክ ነው የምነግርሽ ይሄ ተመልሰሽ ነይ ተመልሼ ገብቼ ይሄ ወንድማም እብድ ነው ያመዋል ሱዳኖቹ ደግሞ ጠየፉታል በልብሱ ይሸናል በጀላቢያው ይሸናል ቢታዩ ያንን ሴትዮ ልጅላት አንድ ልጅ ብቻ ነው ያላት ሌላ ቦታ ነው የሚኖረው ያ ልጇ ከሷ ጋር ቁጭ ብዬ በቃ እሷን አንከባከብኳት እኔ ተንከባከብኳት እርጉዝኜ ማለት ነው እሱ በቃ ከኛ ጋር መጣ እቃውን ጭኖ እሱ መጣ ከኛ ጋር ሴትዮዋ ጋር ሰውዮ የልጆች አባት ማለት ነው መጣና እናቱም መጣች እኔን ሁላ ሊገሉኝ ነበር በቃ እዛ ልጆቹን ወስዶ እኔን ለመግደል ነበር አላማቸው የነበራቸው ማለት ነው እኔ ያየሁት ማለት ነው ከዛ ሴትዮ አብሽር ስትለኝ ያልጋ ቁራኛ ነው እዛ ገላውን እዛ አጥባት አለው እዛው ሽንት ቤትም ስቲንጃ የምታረገው እዛ ነው ልጇ ከውጭ ብር ሊክልኛል ለሷ ይልክላታል እሷ እኔን እሷን አሳምማለሁ ያበላታለሁ ያጠጣታለሁ ልክ ስትታመም ቤተሰባ ሁሉም እንትን የመንግስት ሰራተኛ ናቸው እንቢሉ አለ ብላት ነበር ተጠይፏል ወንድማ ራሱ በጀላቢያ ይሸና ነበር እንግዲህ ደግሞ ሰው ሳጣ ሴት ልጅ ነው ወንድ ልጅ አታጥም አስገብቼ ሐማም ሽንት ቤት አጥበው ነበር ሁሉም ተጠይፎት ማለት ነው እኔ ነበር ማጥበው ሱብሃንአላህ እሱ ሞታ ሰውየው ሞታ ሰውየው ሲሞት አላህ ይርሃመው እሷም መጨረሻ ላይ ቤተሰቧ ለውርስ በጣም ድካም ከተሰማት በኋላ ልትሞት ከደረሰች በኋላ ለውርስ ብሎ መጡ ቤተሰቦቹ የእሷ ቤተሰብ እኔንም ብዙ አክታሳዩና ልጁ ደውሎ እንዳትነኳት አለ ኳታር ነው የሚኖረው እንዳትነኳት እናቴን ታሳምማለች ውርስ ምንም የላችሁም ብሎ አባቱ ነበረ ሌላ ቦታ የሚኖረው አባቱ የመጣ ይከታተልለታል ያንን ውርስ ከዛ እቺ ሴትያ በቃ አትሲያሳይ ሰውዮ አሁን ካልወጣሽ አለኝ የልጆቼ አባት ከዛ እኔ የት ልሂድ እሺ ተከራይልኝ ስለ አልከራይልሽ ማለት እርጉዝ እንጂ ራሱ እሳት ደፍቶብኛል በላይ ላይ እና እኔ ደግሞ ላላ ሰጥቼ ነበር ዝም ብለው ኢትዮጵያ ብመጣ ምንም ነገር ያስኩት ነገር ስለሌለ እነኚህ ልጆቼን ይዤ የት አባት የሌለ ነው ብዬ ዝም ብዬ እዛም ሲመቱኝም ሲሰድቡኝም ዝም ብዬ እዛ ቁጭ ብዬ ነበር ማለት ነው የሆነ ሳውዲ ሚኖር ሱዳን ያለ እሱ ፎቅ ያሰራል አንድ ቀን ይጃ ጠገቡ ቁጭ ብዬ ስነግረው ቁልፍ ሰጠኝና ይሄንን ቤት ግቢበት በነፃ አለኝ አንድ ክፍል ብቻ ነው ያለበት ፎቅ ሊሰራ ነው እቃ ምናምን ይሄንን የጠበቅሽ ብሎ እዛ ገባም ደግሞ ሱዳኔዎቹ ጎረቤቶቹ በጣም ይወዱኛል እኔ የሚያረገኝን ባለቤት የሚያረገኝን አክት የሚያረገውን ድርጊት ስለሚያውቁ የኔን ጥሩነት ስላወቁ ከኔ ነበር የሚቆሙት እነሱ ጎረቤት ማለት ነው ከዛ መጨረሻ ላይ ለብቻዬ ከሴትዮዋ ጋር ተገልዬ ከወጣሁ ከብቻዬ ልጆቼን ይዤ ከወጣሁ በኋላ ሰውየው ራሱ እኔን ሊገለኝ ከፈን ባስቀመጠበት ቦታ አየሁት ማለት ነው እኔን ገሎ ልጆቼን ከሂቱ ጋር ልጆቼን ለሂትዮ ሊሰጥ እኔን ሊገለኝ ስንቴ ቢላ አንስቶ ሊቆርጠኝ ነበር ከዛ የኢትዮጵያ ኤጀንሲ የትኩኝና የኦሮሚያ ክልል ልጆች ናቸው አላህ ይስጣቸው በጣም አመሰግናቸው አላህ አሁንም በጣም አመሰግናቸው አለው ሂጄ ነገርኳቸውና ሲነግራቸው ና ሲባል ና እርቅ ይውረድ ከሷም ሲባል ማለት ነው ሰደባቸው ኤጀንሲዎቹን የኢትዮጵያ ኤጀንሲ ሲሰድባቸው ጊዜ በቃ ይሄማ አደጋ ነው ብሎ እነሱ ምን አረጉ መሰለሽ ምንድነው የምትፈልጊው ሲሉኝ አገሬን አስገቡኝ አልኳቸው ከዛን በሞተር መጡ እነሱ ሲመጡ አዩ ባለውበት ሁኔታ አዩና ጉድጓድ ሁሉ ቆፍሮ እኔን እዛ ውስጥ ሊከተኝ ነበር አንድ ውብዬ ጩዌ ጎረቤት ፖሊስ አሉ እነሱ መጥቶ ነው ሳትቦት ምናምን ብሎ ደግሞ የሆነ መታ ታምጥቶ ይደፉብኝ ነበር በሚግቤም የሆነ ጥቁር ነገር ነው አምጥቶ የሆነ የሰው ማጥንት ማይመስል አልጋዬ ውስጥ እንትን ብሎ ያዝገቡት ነበር ማለት ነው በማታ ጊዜ ውብዬ ያስጮኝ ነበር ከዛ እኔ ሰው በርፎን ቁርአን አርግ ብሎኝ ማታ እንዲ ለይል ሰላት ለይል እንድ ሰግጄ ማለት ነው አላህ ያፈጠርከኝ አንተ ነው ከልጆቼ ጋር አትበትነኝ ብዬ ዱአ አላህን ለምነው ነበር አላህ ደግሞ እጀ ሰጣቸውም ለነሱ
لجوجي دموت إياكوا لما تايمات إلى شين داتج وهاوس كعباش وهاوس إذا شين جيب بودغات كعباش بودغات إذا شين جيب إلى شين داتج هنا براس أزوجها يعني درجي دموت يارغو تلقوا على جت مرتبات مارنا برزة يومك قاعد الدنيا نجرات ومين دين دي كولي قالوشنو إني أمكوا أنتي خليلش ما موت أتينا عليك إثبات أجنسي تناسي تجهد كوني أوني تناسي تجهد كون نبرتيشن تفلي قالش وعلو إني ألفلي كم نبرتي حجرين بتشاز قبون لم يجيب حجري بلاله أركوتشو إذا زاسي لالشو ما تونا بق أنتي بفلك شبات بساعات واتشني عليك عندك أن كهيتو قارس من ساعات قباتش هيتو لليتو سمن ساعات إني اللي قالوني مالتنا يوم نجار أسنك تونيال دنزي جالب جن دنزي جيم يوم نجار يا اللي يا ساينيال بتش الله سبحانه وتعالى يوم نجار دمو يشفني بباتشوال كذا لصلاة أذان سيل ميسة وعجن تواتشوا يا شيء هيتو تعزج تعزج لجوتش أوبلو منامينش أوبلو يزانة نبر إني اللي قالوني نبرة لك شوينا حزب متى تسبب سبا إني منهم ملاركم التناجركم عندهم نجار ساليز دلوجوتش لبساتهم ساليز منهم ساليز راكو تاتهم وده توبة إمباسي كل الساعة لا يقباني توبة إمباسي سنجبا سب سبا نبراتش الله يستأجج وتقبلوني النا زايون سيف على فوق على إن جدامي قبل بس يتردى إنه سيفو تعلو زا زات قبلنا ولا تنيا فوق كل جوتش الجات ستنج فراش تستنجنا وتشن ده توشي قد أرسكم تيجي درس إنش إن شاء الله نقوله زعز قبول زعل الجوتشة صابونا الجوتشة لبس إني الواشم الله يستأجج ويتوبيا حزب مالتنا زعز قبول أن سولات ستأجج بق عبر على شوي سيلون جلدني يلي جوتشين فوتو يا سرت كفيت يا تولى دبت منامن سودانينات أسكم تيلا نبر سوا قادة ويا بماثا بمكين عمد أجل لندني وده يتوبيا باسي مالتنا محمد توفي بالا السودان باسي نو مسرا بر سبسبويه تبالا اني وده زيل متابت وده قطر كيشم لجوچن جند تان كراچي تبيه وده 40 منام تسبسبو ايو ايتوبيا امباسي نو ني لزي درجه درسن ازي متاو اهون اني يالله بوت نيتا بقام كباد نو بقام كباد نو سريتيم لي بلا كلاليتين يامنيال اغرين قدم ياسايو شوم أصوم كماس أني تنبلو بتأم يا منيا. قطار الناتي راسو بتأم أكيد ما دك كمان. بتأم بقطار بنيتا يا ما تعلم. وكسوا إجاته وده صاح إجاته في جنبر. زمان أكيد ما تين التعلم. وني بقى وده تشيل سرا. أمي عن كيت أبي كاتش وبقى بيات. عندون إجيو ما تعون. عندون إجيو ما تشي وندم بيت أسكم تشي نبر زمان بقى. አለ በቃ ትቼ ወጣ በቃ ልጁ እዛም አልተስማማንም በቃ ልጁን ይዤ ወጣው እኔ ሰው ያው እንግዲህ እንደምታቂው ነው ኑሮም ይሁን እኔ እንጃ በቃ ሲጨቀጭም ይዤው ልጁን ይዤ ወጣውኝና ወራዳ ሶስት ቁጭ ብዬ ሹምቡራ ማሽጣ ጀመርኩኝ ሶስቱን ሰጥቻት ነው ለሷ ግን አይማሩም ልብሱም ምግቡም ሁሉም በኔ ነው ሁሉም ማለት ነው አሁን ግን አማማኝ አልቻልኩ እናቴም ታማለች አሁን ትላንትና መጣሽ ድረሽ እንዳ ተብዬ ነበርኝ አሁን ለኔ በዚች ዓለም ላይ ያለችኝ እናቴ ብቻ ናት ውሳብ ካለለች በቃ እኔ ጨርቄን ጥዬ ማይዴ በቃ ብዬ ሁሌም እንዳሰብኩ ነው በቃ ካሽምብራ ቆሎ ወራዳ 3 ቁጭ ብዬ ካራይዚ ሲሸጥ በቃ ልብሳቸውን ምናምኑ ምናምኑ ገዛዝቼ ላረፋ ሄድኩኝ ተመልሼ ስመጣ ደሞ ይሄን ጸጉር ቤቱን ስራ ማለት ነው የሰፈር ልጅናቱም ማድርበቱን ቦታ አጥቻለሁ ማለት ከልጁ ጋር በጣም ተንክራትቻለሁ ማለት ነው እነሱስ ገጠር ነው ያሉት በገጠሩም ኖሮ እናቴ አልቻለችም ከብዷት ማለት ነው አይዞሽ ምትለኝ እሷ ነበረች አሁን እሷን በሽተኛው ናለች ታማለች ማለት ነው እና አሁን ይሄ ልጅ ታሞብኝ ጸጉሩ እየተላጠ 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 እቺ ሴትዮ አሁን የነብ ያለውባ ሴትያ ማለት ለአላህ ብላን ያስጠጋችኝ ጸጉር ቤት አላት እና ችግረንም እንደዚህ ነግራት ዲማየሽን ቦታ እዛ ይደሪ አንድም ነገር ሰው ትልከኛለች የሆነው ነገርም አላህ ይስጣት ለልጆቼ ተሰጣኛለች ባሁኑ ግዜ ይከብዳል ሷም ባሁኑ ግዜ በቃ ኖሮም ይከብዳል ግን
بسوم أي فرد بتم الله يرداني جي أهون لجوتشي بتأم كبار درجاني اللهوت أكيمي الشالم يا أم مينو ينسون لبس الشالكم ينسون صابون ينسون ميجيب الشالكم عنده اللهم بعلفه ميجر مش نجار إن دزي أي نتنى يا قات من يالبيه والله ليلى ساجدين ده يا الكشي الله وكيلون زازلني بيه انتن عليك سنبر ما تا ساجدين كذا يونش بنت انا تسرع لك ناي تشارتش لبس ديش على تشينغوت مسلم تفتونا من دي تشارتش ميد والكون مسلم تفتونا يا الله يا ربي يا فطركني انتنك يا الهي الله عاوني بشي تاين نو سرتشي لبلاي كلكلك يجرينا يتشوال بطام كبات نو كلاليتنا ما صاني بطام نو يا ساممني منقساقس الچالكو አሁን ልጆቼ ባሉበት ደረጃ በጣም በጣም ከባድ ነው እናቴም ታማለች በጣም አደጋ ነው ብዬ ነግርሻለሁ ሂቴ ልጆችሽ ስንት አመታቸው ነው አንዷ 10 አመት ናት አንዷ 8 አንዱ 6 አንዱ 4 አመቱን ልጅ ነው ትንሽ ነው ማለት ነው እሺ አሁን ላንቺ ችግር ይሆነብሽና በጣም ቢረዳ ይሄ ቢሆንልኝ ብለሽ መጥቶ ነገር እናቴ አቅመ ደካማ ስለሆነች ማለት ነው أنا بتشا متطلعة بيت أجنشي لجوتشين سبسبي ميزبت تنش سوق نجار أجنشي سرتشي لجوتشين ما استمر بس لجوتشين ما قرابت لجوتشين ما بلابت ها الناتي مكزي لا وطات بتام دك مالك الناتي راسو مال الناتي أو نانشي لجوتشون وبنا منجي أنا بيتون إيه لجوتشي جا ما يدي فلي قالوا بتام تام مالك رهنا نربى لبات مالتنا أون لي متطلعة ما قمت أبوها باغن تنشي بيت مكان أجنشي لجوتشين سبس بي ما استمر بات تنشي سوق أجنشي لجوتشين استميري عند اللوات انا كرا انيه تلوجه لراسم كانيه انيه تلوجه ليلانو مكان لوت للوت دسي لن يال مالتنا እንግዲህ ተመልካቾቻችን ያለው አህዋል ያው እንደምታዩት ነው ይሄን ቪዲዮ የምትመለከቱ ሶፊ ቲዩብ ቤተሰቦች በሙላ እንግዲህ አላህ በእንያችን ልክ ነው የሚሰጠንና የቻላችሁትን ብታደርጉ ሹሩ ከእናንተ ጋር ናፍሹሩ አይዟችሁ ማለትም ትልቅ ነገር ነውና አቅማችሁ የቻለውን ያህል ብትረዷቸው ብትደግፋቸው እንደው ለአላህ ብላችሁ እንላለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ